ለሁለተኛ ጊዜ በአዲስ አበባ የተከበረውን የኢሬቻ በዓል አክብረው የተመለሱ ናቸው፣ እየሄዱ ነው። እንግዲህ ያገኘናቸው በዓሉ እንዴት እንደነበር እንዲሁም ደግሞ በነገው ዕለት ኢሬቻ በዓል በቢሾፍቱ ሆራርሰዴ ላይ ይከበራልና እሱንም በተመለከተ የዛሬው በሰላም መጠናቀቅ ጋር ተያይዞ ሀሳባቸውን ያጋሩናል። እንግዳ ይዘናል። ወደ እንግዳይ ነው የማልፈው። አመሰግናለሁ። መጀመሪያ ሙሉ ስሞትን ከየት እንደመጡ ይነግሩናል። አባገዳ ኤርሰለም ይባላለሁ። ከምስራቅ ወለጋ ከመኑ ጉንባ ወረዳ ነው የመጣው። እስኪ በዓሉ እንዴት ነው? በሰላማዊ ሁኔታ አክብራችኋል? የበዓሉ ድባብ እንዴት ነው? የበዓሉ ድባብ በጣም የሚደነቅ ነበር። ምክንያቱም ከመጀመሪያ ጀምሮ ከታች ስንነሳ እዚህ እስክንደርስ ድረስ ስለጸጥታ የተደረገው እንክብካቤ የሚመሰገን ነው። ይህን ምን ያደርጋል? ህዝባችን እንደ ባለፈው አመት በሙሉ ወጥቶ በዓሉ ማክበር አልቻለም። ለምን? በበሽታው ምክንያት፣ በኮቪድ ምክንያት መጥቶ ማክበር አልቻለም። ስለዚህ በጣም ተሰምቶናል። ስለዚህ በጣም ደስ የሚል ነው። የሰላማዊ ሁኔታ እንዴት አያችሁ? የበዓሉ አከባበር ድባቡ እንዴት ነበር? ድባቡ በጣም ቆንጆ ነው። የህዝብ በዓሉ ለማድበቅ የሚያደርገው ጥረት፣ የምንዘፍነው ዘፈን፣ በዓሉን የሚመለከቱ ነገሮች ሁሉ የሚያስደስቱ ናቸው። መልካም። እንደነገሩን እንግዲህ ከሩቅ አካባቢ ከወለጋ መጥተው እዚህ አዲስ አበባ ላይ አክብረዋል። ደስ የሚል ነው። እንግዲህ ነገ ደግሞ ቢሾፍቱ ላይ ያው ታከብራላችሁ እና የቢሾፍቱም ልክ እንደዚሁ አዲስ አበባ ላይ እንዳለው በሰላማዊ ሁኔታ ሰው ደስ ብሎት እየጨፈረ እያዜመ እንዲያጠናቅቅ ምን መልእክት አለዎት ለወጣቱ? አዎ፣ ለሀገራችን ሰላም ነው የምንመኘው። የኦሮሞ ህዝብ ሰላማዊ ህዝብ ነው። ሰላም ነው የምንመኘው። ሰላም ነው የምፈልገው። በሰላም መኖር፣ በሰላም መስራት እና በሰላም መተዳደር ነው የምፈልገው። ስለዚህ ዛሬ በሰላም እዚህ እንዳከበርነው ሁሉ ነገ በቢሾፍቱ ላይ የሚከበረውን በዓል በሰላም እንዲያከብር ወጣቱ ዛሬ በሚያሳየው ትርኢት ቢሾፍቱ ላይም ከዚህ በበለጠ እያሳየ በዓሉን እንዲያከብር። ኢሬቻ የገዳ ነጸብራቅ ስለሆነ ይህንን ማክበር ግዴታው ነው እና ግዴታውን ደግሞ በሰላም መወጣት አለበት። ለሀገር ሰላም አሁን በዓሉ ያው ሰላም መመኘት ነው፣ እድገት መመኘት ነው። ጥሩ ነገሮችን ነው አባገዳዎችን ቅድም ሲመርቁ ሰምተናል እና ሁሉም በያለበት ለሀገሩ ሰላም ነው። የሀገራችን ህዝቦች ሁሉ ለሰላም እጃቸውን ዘርግቶ እግዚአብሔርን መለመን አለባቸው። ሰላም መኖር አለበት። ሰላም ካለ አገር አለ። ሰላም ከሌለ ግን ድህነት ነው፣ ድህነት ነው፣ ትርፉ ድህነት ነው። ምንም የሚፈይደው ነገር የለም። ስለዚህ ለሰላም ህዝቡ መጣር አለበት። የማንም ብሔረሰብ ቢሆን እኛ ኢትዮጵያውያን ሁሉ ሰላም መመኘት አለብን። የኦሮሞ ህዝብ ደግሞ የሰላም ህዝብ ነው፣ የሰላም ህዝብ ነው። ስለዚህ የሰላም ህዝብ እንደመሆኑ መጠን በዓሉን ሁሉም ማክበር አለባቸው ነው ብለው እንግዲህ የበዓሉ ተሳታፊዎች ሀሳባቸውን አጋርተውናል። የበዓሉ ሁኔታ በሰላማዊ ሁኔታ ተጠናቆ እነሱ ሪፈና አድርሰው እየተመለሱ እንዳለ ተመልካቾች ሰምታችኋል። አሁን ደግሞ የአፋን ኦሮሞ ባልደረባ ኢሳያስ አህመድ እሱም ቆይታ ያደርጋል ከበዓሉ ተሳታፊዎች ጋር። ወደ እሱ መራችኋለሁ። ገለቱም አዳነች